ኦኬ እንዴት ናችሁ? ሁሉ ሰላም። በዛሬው የፊዚክስ የትምህርት ቪዲዮ እየላችሁ የቀረብኩት ለመጀመሪያ ዓመት የዩኒቨርሲቲ ተማሪዎች የሚሆን የፊዚክስ ትምህርት ነው። በዛሬው ትምህርታችን የምናየው ስለ ወርክ ኢነርጂ ኤንድ ፓወር ይሆናል ማለት ነው። ቻፕተር 2 ጀነራል ፊዚክስ 11 ቻፕተር 2። ስለዚህ በዛሬ ወርክ ኢነርጂ ኤንድ ፓወር እንዲሁም ደግሞ በተጨማሪ ኤግዛምፕሎችን አብረን የምናይ ይሆናል። ለዩቲዩብ ቻናሉ አዲስ የሆናችሁ ሰብስክራይብ በማድረግ እንዲሁም ለጓደኞቻችሁ ሼር በማድረግ ፊዚክስን ከኔ ጋር መማር ትችላላችሁ። ወደ ትምህርታችን እንግዲህ መጀመሪያው ላይ የምናየው ስለ ወርክ ደን ነው። ኢን ፊዚክስ ወርክ ኢዝ ስፔሲፊክ ዴፊኒሽን አለው፣ የራሱ የሆነ ስፔሲፊክ ዴፊኒሽን አለው ማለት ነው። ዲስ ኢዝ ዘ ዲስፕሌስመንት ኦፍ አን ኦብጀክት ዱ ቱ ፎርስ ማለት ነው። በፎርስ ምክንያት አንድ ኦብጀክት ከነበረበት ፖዚሽን ወደ ሌላ ፖዚሽን ዲስፕሌስ ሲያደርግ ዱ ቱ ዘ አፕላይንግ ኦፍ ፎርስ ማለት ነው። ዲስፕሌስ ሲያደርግ የዛን ሰዓት ነው ወርክ ደን አለ ብለን የምናስበው ማለት ነው። ስለዚህ ሃው ማች ወርክ ኢዝ ደን ዲፔንድስ ኦን ዘ ዲስታንስ ዘ ኦብጀክት ኢዝ ሙቭድ። ምን ያህል ስራ እንደተሰራ የምናውቀው ግን ኦብጀክቱ በአፕላይንግ ፎርስ ምክንያት ምን ያህል ዲስታንስ ሙቭድ አድርጓል። በዛ ምክንያት ከፍተኛ ዲስታንስ ከቨርት ያደረገ ከሆነ ላርጅ ወርክ ተሰርቷል ማለት ወይም ላርጅ ወርክ አለ ብለን እንጠራለን ማለት ነው። ሶ ወርክ ካን ቢ ዲፋይንድ አስ ትራንስፈር ኦፍ ኢነርጂ ዱ ቱ ዘ አፕላይንግ ኦፍ ፎርስ ነው። እንግዲህ ወርክ ደን በሌላ አይነት ዴፊኒሽኑ ስፔሲፊክ አድርገን ስናይ ከአንደኛው ኦብጀክት ወደ ሌላኛው ኦብጀክት ኢነርጂ ትራንስፈር ያደረገ ከሆነ የዛን ሰዓት ነው ወርክ ደን አለ ብለን የምንጠራው ማለት ነው። ስለዚህ ወርክ ካን ቢ ዲፋይንድ አስ ትራንስፈር ኦፍ ዋት ኢነርጂ ነው። ኢነርጂ ትራንስፈር ሲያደርገው ከአንደኛው ኦብጀክት ወደ ሌላኛው ኦብጀክት ኢነርጂ ትራንስፈር ካደረገ የዛን ሰዓት ወርክ ደን አለ ብለን እናስባለን ማለት ነው። እንግዲህ ኢን ፊዚክስ ዊ ሴይ ዛት ወርክ ኢዝ ደን ኦን አን ኦብጀክት ዌን ኢነርጂ ኢዝ ትራንስፈርድ ቱ ዛት ኦብጀክት ነው። እንግዲህ አንድ ኦብጀክት ላይ ስራ ተሰራ ተብሎ የሚታሰበው ኢነርጂ ከሌላኛው ኦብጀክት ወደ ሌላኛው ኦብጀክት ላይ ምን ሲያደርግ ማለት ነው? ትራንስፈር ሲያደርግ ነው ማለት ነው በፊዚክስ ዴፊኒሽኑ። ኢፍ ዋን ኦብጀክት ትራንስፈር or give energy to the second object, so then the first object does work on the second object ማለት ነው። እንግዲህ ከመጀመሪያው ኦብጀክት ወደ ሌላኛው ኦብጀክት ላይ ስራ ተሰራ ተብሎ የሚታሰብ ከሆነ ወይም ወርክ ደን ባይ አን ኦብጀክት ከተባለ እንግዲህ ስራ ይሰራል የተባለው ኦብጀክት ኢነርጂውን ወደ ቀጣዩ ወይም ሰከንድ ታይፕስ ኦፍ ኦብጀክት ላይ ኢነርጂ ትራንስፈር ሲያደርግ ነው ማለት ነው። ሌላው ዘ ኢነርጂ ኦፍ ሙቪንግ ኦብጀክት ኢዝ ኮልድ ኬኔቲክ ኢነርጂ ሊሆን ይችላል። አሁን አንድ ኦብጀክት ከሆነ ፖዚሽን ወደ ሌላ ፖዚሽን ትራንስፈር ካደረገ ወይም ዲስፕሌስ ካደረገ ወርክ ደን አለ ብለን እናስባለን። ያ ወርክ ደን ደግሞ ዲቱ ሞሽን ኤንድ ዲስፕሌስመንት ስለሚሆን በኬኔቲክ ኢነርጂ ነው ማለት ነው። ሶ ኬኔቲክ ኢነርጂ ብለን እንጠራዋለን። ወርክ ኤንድ ኢነርጂ ላይ የምንረዳው ነገር ይኖራል። ኢን ፊዚክስ ወርክ ኢዝ ደን ዌን ኤ ፎርስ አክት ኦን አን ኦብጀክት ዛት አንደርጎስ a displacement from one position to another position ነው። እንግዲህ ስራ ተሰራ ብለን የምናስበው ከሆነ ፖዚሽን ወደ ሌላ ፖዚሽን ዲስፕሌስመንት ሲኖር ነው due to the applying of force ማለት ነው። ይሄ ነው አንደኛው ምክንያቱ በፊዚክስ ማለት ነው። force can vary as a function of position and displacement can be along various paths between two points። እንግዲህ ወርክ በጣም የተለያየ ሊሆን ይችላል። ከሆነች ፖዚሽን ወደ ሌላ ፖዚሽን አንድን ኦብጀክት ዲስፕሌስ በሚያደርግበት ሰዓት የተለያዩ ወርክ ደኖች ይኖሩናል ማለት ነው። ዱ ቱ ዘ ዲስፕሌስመንት ኦፍ ኦብጀክት ማለት ነው። ይሄ ሌላው ነው። እዚህ ላይ ማየት የምንፈልገው ኢፍ ኖ ዲስፕሌስመንት ቴክስ ፕሌስ፣ ምንም አይነት ዲስፕሌስመንት ማይኖረኝ ከሆነ ዜር ኢዝ ኖ ወርክ ደን ማለት ዊዛውት ዲስፕሌስመንት ዜር ኢዝ ኖ ወርክ ደን ብለን እንጠራለን ማለት ነው። ዜርፎር ዘ ወርክ ቱ ቢ ደን ኦን አን ኦብጀክት ዘስ ስሪ ኢንሴንሻል ኮንዲሽን ሹድ ቢ ሳቲስፋይድ። ስራ ተሰራ ብለን የምናስበው እነዚህ ሶስት ኮንዲሽኖች ሳቲስፋይ ሲሆን ነው። ዘ ፈርስት ኮንዲሽን ፎርስ መስት ቢ ኤግዘርትድ ኦን ዘ ኦብጀክት። ግዴታ ስራ ተሰራ ብለን ከምናስብበት አንደኛው ነገር ምንድነው? እኔ አፕላይድ ፎርስ መኖር አለበት። ስለዚህ ፎርስ መስት ቢ ኤግዘርትድ ኦን ዘ ኦብጀክት። ሁለተኛው ዘ ፎርስ መስት ቢ ኮዝ ኤ ሞሽን ኦር ዲስፕሌስመንት። ያ ፎርስ ደግሞ ሞሽን ወይንም ዲስፕሌስመንት መኖር አለበት ማለት። ስለዚህ ኦብጀክቱ ግዴታ እንቅስቃሴ እንዲኖረው መኖር አለበት ማለት እንቅስቃሴ መኖር አለበት። ዲቱ ሞሽን ዜር ኢዝ ዲስፕሌስመንት ማለት ነው። ሌላኛው ዘ ፎርስ ሹድ ሃቭ ኤ ኮምፖነንት አሎንግ ዘ ላይን ኦፍ ዲስፕሌስመንት። ሁለተኛ ፎርሱ ደግሞ አፕላይድ የሚደረገው ፎርስ ፓራላል ቱ ሞሽን ኦፍ አን ኦብጀክት ጋር ወይም ዳይሬክሽን ኦፍ
ሞሽን ጋር ተመሳሳይ መሆን አለበት ማለት ነው። ኦፖዚት ወይም ፓራላል መሆን አለበት ማለት ነው። ነገር ግን ፐርፐንዲኩላር ከሆነ ዜር ኢዝ ኖ ወርክ ደን ማለት ነው። እናየዋለን እሱ በሰፊው። if a particle subjected to a constant force undergo a certain displacement change in r, the work done by the force is given by work done due to applying force and displacement ብለን ስንጠራ work done which is equal to force times displacement cos of theta ይሆናል ማለት ነው። ስለዚህ በዚህ ላይ ማየት ያለብን work done which is equal to force ወይም አፕላይድ የተደረገው ፎርስ አለ ታይምስ ዲስፕሌስመንት ወይም ዶት ነው። ሁለቱም ቬክተር ናቸው። እንግዲህ ቬክተር ዶት ቬክተር ነው ያለው ሁለቱም ማለት ነው። ከዛ ማግኒቱድ ኦፍ ፎርስ ታይምስ ማግኒቱድ ኦፍ ዲስፕሌስመንት ኮስ ኦፍ ቴታ ብለን እንጠራለን። እንግዲህ ስራ ተሰራ ብለን የምናስበው ቴታችን ዜሮ ሲሆን ነው። ሞስት ኦፍ ዘ ታይም ዜሮ ሲሆን ከፍተኛ ወይም ማክሲመም ወርክ ደን አለ ብለን እናስባለን ማለት ነው። በዚህ መሰረት ቴታ ቢትዊን ፎርስ ኤንድ ዲስፕሌስመንት የምናገኛለን አንግል ነው ማለት ነው። ወርክ ኢዝ ስካላር ኳንቲቲ ነው ቢኮዝ ቬክተር ዶት ቬክተር ጊቭ አስ ስካላር። ስለዚህ ዶት ፕሮዳክት ብለን የምንጠራው ስካላር። በዚህ መሰረት ወርክ ኢዝ ስካላር ኳንቲቲ ነው ማለት ነው። ኤስአይ ዩኒቱ ጁል ነው። እንግዲህ ዋን ጁል ብለን የምንጠራው ከአንድ ኒውተን ሜትር ጋር እኩል ነው። እንዴት ነው የሚሆነው? እዚህ ላይ which is equal to force times displacement ነው ብለናል። ይህ ማለት ደግሞ ፎርስ ዩኒቱ ኒውተን ነው ኤንድ ዲስፕሌስመንት ሜትር አለ። በአንድ ስናገራቸው ኒውተን ሜትር የሚለው ነገር ይወክልልናል። ይህ ማለት ደግሞ በሌላ አነጋገር ዋን ኒውተን ብለን የምንጠራው እንግዲህ ፎርስ የፎርስ ዩኒት ነው። ፎርስ ደግሞ ማስ ታይምስ አክሰለሬሽን ነው። የማስ ዩኒት ኪሎግራም ነው። የአክሰለሬሽን ደግሞ ሜትር ፐር ሰከንድ ስኩዌር ነው ማለት ነው። እንዲሁም ደግሞ ይችኛይቱ ሜትር አር ስናደርግበት ታይምስ ሜትር ስንል ምን ይመጣ ማለት ነው? ኪሎግራም ሜትር ስኩዌር ፐር ሰከንድ ስኩዌር። ይሄኛው ከአንድ ጁል ጋር እኩል ነው ማለት ነው። ሳይን ኦፍ ወርክ ዲፔንድስ ኦን ዘ ዳይሬክሽን ኦፍ ፎርስ። ሁልጊዜም ሳይን ኦፍ ወርክ ዳይሬክሽን ኦፍ ፎርስ ላይ ዲፔንድ ይሆናል ማለት ነው። ሄንስ ዘ ወርክ ደን ባይ ዘ አፕላይድ ፎርስ ኢዝ ፖዚቲቭ ዌን ዘ ፕሮጀክሽን ኦፍ ፎርስ ኦንቱ ዲስፕሌስመንት ኢዝ ዘ ሴም ዳይሬክሽን። ማለት ወርክ ደናችን ፖዚቲቭ ነው የምንለው መቼ ነው? አፕላይድ የተደረገው ፎርስ ከዲስፕሌስመንቱ ጋር ዘ ሴም ዳይሬክሽን ሲኖረው ማለት ነው። አንድ አይነት ዳይሬክሽን የሚኖረው ከሆነ ወይም ፓራላል የሚሆን ከሆነ ዊ ሃቭ ፖዚቲቭ ወርክ ደን ማለት ነው። ስለዚህ አፕላይድ የተደረገበት ፎርስ እና የኦብጀክቱ ሞሽን ዘ ሴም ዳይሬክሽን ከሆነ ወርክ ደናችን ፖዚቲቭ ነው ማለት ነው። ምክንያቱም ቴታችን ዜሮ ስለሚመጣ ነው፣ ፓራላል ስለሚሆን ነው። ለምሳሌ ይሄን እንደተደረገ ነው የምናየው። የሆነ ኦብጀክት አለ። ይሄኛው ኦብጀክት አፕላይድ የተደረገበት ፎርስ አለ። ፎርስ ኦፍ አፕላይድ ኤንድ ኦብጀክቱ ሙቭ የሚያደርገው አት ዘ ሴም ዳይሬክሽን። ይሄ በዛ አይነት ሶ ዜር ኢዝ ኤ ዲስፕሌስመንት። ስለዚህ ፎርስ ኦፍ አፕላይድ እና ዲስፕሌስመንቱ ዘ ሴም ዳይሬክሽን ነው ያሉት ማለት ነው። በዚህ መካከል ቴታችን ምንድነው ማለት ነው? ዜሮ ነው ማለት ነው። ሶ ወርክ ደን which is equal to force dot change in r። ያ ማለት ደግሞ ማግኒቱድ ኦፍ ፎርስ ታይምስ ማግኒቱድ ኦፍ ዲስፕሌስመንት r cos of theta ነው የሚሆነው ማለት ነው። ስለዚህ ኮስ ኦፍ 0 1 ስለሚመጣ ወርክ ደናችን ፖዚቲቭ ይሆናል ማለት ነው። ነገር ግን በተቃራኒ ቢሆን ለምሳሌ ኦብጀክቱ ይሄኛው ቢሆን ማለት ነው there is force of applied ዛይ ቢሆን እንደገና ደግሞ ኦብጀክታችን ሙቭ ያደርገው በሌላ አቅጣጫ እንደዚህ በዚህ አይነት አቅጣጫ ሙቭ ቢያደርግ there is displacement። ሶ በፎርስ አፕላይድ እና በዲስፕሌስመንት መካከል ያለው ቴታ 90 ዲግሪ ይሆናል ማለት ነው። ስለዚህ ወርክ ደን which is equal to force of applied times displacement cos of theta ስናደርግ ፎርስ ኦፍ cos of thetaችን 90 ዲግሪ ስለሚመጣ ወርክ ደን which is equal to 0 ነው። ለዛም ነው አንድ ዕቃ ተሸክመን በአናታችን ተሸክመን የፈለግንበት ቦታ ብንዞር ስራ ሰራን አይባልም። ምክንያቱም ኦብጀክቱ ሙቭ የሚሆንበት ዳይሬክሽን እና ኦብጀክቱ እኛ ላይ አፕላይድ የሚያደርገው የፎርስ ዳውንዋርድ ነው። ለምሳሌ ኤሰርት የማን ሆሪዞንታሊ ሙቭ እያደረገ ያለ እዚህ ላይ የሆነ ብሎክ ነገር ተሸክሞ ቢዞር የብሎክ ማስ ዳውንዋርድ ነው ወይንም ዌይቱ ኤምጂ ዳውንዋርድ ኖሯል ሆሪዞንታሊ ነው በዛ አይነት ሳይድ ማለት ነው። ስለዚህ ሁለቱ ፐርፐንዲኩላር ይሆናሉ። ሶ ዜር ኢዝ ኖ ወርክ ደን ኢን ፊዚክስ ማለት ነው። ኦኬ ወርክ ደን ባይ ስፕሪንግ ማስ ሲስተም። እንግዲህ ወርክ ደን ባይ ስፕሪንግ ማስ ሲስተም ስንል አንደኛው ቫሪ ወርክ ደን አለ ብለን የምናስበው ወይም ወርክ ደን ባይ ስፕሪንግ ኢዝ ኤ ታይፕስ ኦፍ ወርክ ደን ባይ ቫሪንግ ፎርስ። በተለያየ ፎርስ
የተለያየ ወርክ ደን የሚሰራበት ወይም አቬሬጅ ወርክ ደን የምንሰራበት ነው ስፕሪንግ ማስ ሲስተም ብለን የምንጠራው። ኮንሲደር የሆነ ነገር ኮንሲደር እና የሆነች ብሎክ ኦፍ ማስ ያለው እዚች ላይ ብሎክ ኦፍ ማስ አለ ከሆነች ስፕሪንግ ላይ አታች ተደርጓል። እዚህ የሆነ ስፕሪንግ አታች አድርገን እዚች ላይ አስቀምጠናል። ይሄ ስፕሪንግ ነው። ስለዚህ ይሄ አት ኢኩሊብሪየም ፖይንት ነው ዊዛውት አፕላይንግ ፎርስ ባይ ብሎክ ኦፍ ማስ ማለት ነው። በዚህ ምንም አይነት ፎርስ አፕላይ ሳናደርግ አት ኢኩሊብሪየም ፖይንት ነው ያለው። ሶ ኤክስ ስትሬች ወይም ኮምፕረስ ያደረገበት ዜሮ ነው ማለት ነው። አት ኢኩሊብሪየም ላይ ወርክ ደናችንም ዜሮ ነው ማለት ነው። ነገር ግን ብሎኩ ወደዚህ ሳይድ ላይ ስትሬች ቢያደርግ ሉክ ብሎካችን እንደዚህ አድርጎ ይሄን ስትሬች ቢያደርገው ማለት ነው ዜር ኢዝ ዲስፕሌስመንት ይኖራል ማለት ነው። እዚህ ላይ የሆነች ኤክስ ቫልዩ አለች ማለት ነው። ዜር ኢዝ ኤክስ ቫልዩ ዲስፕሌስ አድርጓል ባይ ስትሬችንግ ነው። ባይ ዘ ዌይ ፎርስ ኦፍ አፕላይ የተደረገው ወደዚህ ዳይሬክሽን ነው። በብሎኩ ላይ አፕላይ የተደረገው ፎርስ ኦፍ አፕላይ ወደዚህ ነው። እንደገና ደግሞ የስፕሪንጉ ማስ ኢን ኦፖዚት ዳይሬክሽን ነው። ፎርስ ኦፍ ስፕሪንግ ኦፖዚት ዳይሬክሽን ነው ማለት ነው። ዲስፕሌስመንት እና ፎርስ ኦፍ አፕላይድ ዘ ሴም ዳይሬክሽን በኔጌቲቭ ኤክስ ዳይሬክሽን ነው ሁለቱም ያሉ ማለት ነው። በዚህን ሰዓት ፎርስ which is equal to ማይነስ kx ይሆናል ማለት ነው። እንዴት ነው ማይነስ kx የሚሆነው? ፎርስ ዳይሬክትሊ ፕሮፖርሽናል ቱ ዲስፕሌስመንት ነው። ስለዚህ ፕሮፖርሽናል ኮንስታንቱ ማይነስ kx ብለን እንወስዳለን። ለምንድን ነው ማይነስ kx ያልኩት? ዲስፕሌስመንታችን ኔጌቲቭ ኤክስ ዳይሬክሽን ነው ያለው ወይም ይሄ ኔጌቲቭ ሳይን የሚያሳየን ሁልጊዜም ፎርስ ኦፍ ስፕሪንግ ኦፖዚት ቱ ፎርስ ኦፍ አፕላይድ ነው ማለት ነው። ወይንም ፎርስ ኦፍ ስፕሪንጉ ኦፖዚት ቱ ዲስፕሌስመንት ነው። ከዲስፕሌስመንቱ በተቃራኒ ይሆናል ማለት ነው። ይሄ አንዱ ነው ማለት ነው። ሌላኛው ኮምፕረስ በሚያደርግበት ሰዓት ለምሳሌ ብሎካችን እዚህ ላይ በሚሆንበት ሰዓት የኛ ብሎክ ይሄ አት ኢኩሊብሪየም ላይ በዛ አይነት ሳይድ ተቀምጧል። ይሄኛው ኮምፕረስ በሚሆንበት ሰዓት ደግሞ ይችኛቱ ሞር ኮንደንስ ታደርጋለች ማለት ነው። ይሄን አይነት ብሎኩ እዚህ ሳይድ ላይ እንደዚህ ቢቀመጥ there is a displacement ወደ ፖዚቲቭ ኤክስ ነው ማለት ነው። ፖዚቲቭ ኤክስ ዲስፕሌስ አድርጓል። የስፕሪንጉ ማስክ ማነው ፎርስ ኦፍ ስፕሪንግ ይሄ ማለት ነው በተቃራኒ አቅጣጫ ነው። ፎርስ ኦፍ አፕላይዱ ቱዋርድስ ቱ ፖዚቲቭ ኤክስ ነው። ፎርስ ኦፍ አፕላይድ ቱዋርድስ ቱ ፖዚቲቭ ኤክስ ነው። ስለዚህ እዚህ ላይ አሁንም ስንሰራ ፎርስ which is equal to minus kx ነው የምንለው። ሁልጊዜም ፎርስ ኦፍ ስፕሪንግ ኦፖዚት ቱ ፎርስ ኦፍ አፕላይድ ነው ወይንም ፎርስ ኦፍ ስፕሪንግ ስትሬች እንዲሁም ደግሞ ኮምፕረስ ያደረገበት ዲስፕሌስመንት ይኖራል ማለት ነው። ስለዚህ ስፕሪንግ ማስ ሲስተም ላይ ይሄን እንውሰድ። ፊገሩን እዚህ ላይ መመልከት እንችላለን። ይሄኛው at equilibrium point ነው። this one is at equilibrium point so a displacement x which is equal to 0 ነው። ይሄኛው ምንም ስትሬች ወይም ኮምፕረስ ሳይደረግ ነው በዚህ ላይ። ስለዚህ at equilibrium point ነው ያለው። there is no work done fx 0 ነው። ምክንያቱም ዲስፕሌስመንቱ 0 ስለሚመጣ ወርክ ደናችን 0 ነው እዚህ ፖይንት ላይ። ነገር ግን በዚህ ብሎክ ምክንያት በስፕሪንጉ ይሄንን ስትሬች ቢደረግ there is a ዲስታንስ አለችን። እቺ ዲስታንስ ኤክስ ዲስታንስ ሙቭ አድርጓል ቱዋርድስ ቱ ዋት ፖዚቲቭ ኤክስ ዳይሬክሽን የሆነች ኤክስ ዲስታንስ ሙቭ አድርጓል። ነገር ግን ፎርስ ኦፍ ስፕሪንግ ኦፖዚት ነው ከዲስታንሱ ወይንም ከዲስፕሌስመንቱ ኦፖዚት ዳይሬክሽን ላይ ነው የምናገኘው ማለት ነው። ምክንያቱም ዲስፕሌስመንቱ ፖዚቲቭ ኤክስ ነው፣ ፎርስ ኦፍ ስፕሪንግ ደግሞ ኔጌቲቭ ኤክስ ዳይሬክሽን ነው የሚያሳየው ማለት ነው። በዚህ ምክንያት ፎርስ which is equal to ማይነስ kx ብለን እንጠራዋለን። ሁለቱ ኦፖዚት ስለሆኑ ማለት ነው። ይሄ ለመጀመሪያው ነው የሚሆነው ማለት ነው። እዚህ ቦታ ላይ ፎርስ which is equal to 0 ነው ብለናል። ሁለተኛው ፖይንት ላይ የምናየው እዚህ ላይ የምናየው ምንድነው? ይሄኛው ኮምፕረስ በሚያደርግበት ሰዓት ነው። አሁን there is force of applied towards to negative x ነው። ፎርስ አፕላይድ የተደረገው ወደ ኔጌቲቭ ኤክስ ነው። ዲስፕሌስመንቱ በተመሳሳይ ወደ ማለት ነው ወደ ኔጌቲቭ ኤክስ አለ ማለት ነው። ነገር ግን የስፕሪንጉ ፎርስ ወደ ፖዚቲቭ ኤክስ ዳይሬክሽን ያለው ማለት ነው። እዚህ ላይም በተመሳሳይ ፎርስ which is equal to what minus
kx ነው የምናደርገው። የስፕሪንግ ፎርሱ እና የዲስፕሌስመንቱ ኦፖዚት ዳይሬክሽን መሆኑን ነው የሚነግረን ይሄ ኔጌቲቭ ሳይን። ፋይናሊ ወርክ ደን ብለን የምንጠራው ምን ይኖራል ማለት ነው። እዚህ ላይ በኤክስ ዋይ ፕሌን ስንመለከት ዜሪዝ ኤፍ ይኖረናል እዚህ ላይ ማለት ነው። እንዲሁም ደግሞ ዲስፕሌስመንት ኤክስ አለን። ኤፍ ኤክስ ስንል ማይነስ ከኤክስ ነው ማለት ነው። እንዲሁም ደግሞ ዲስፕሌስ ያደረገበት አስ ፋንክሽን ኦፍ ዲስፕሌስመንት ኤክስ ማለት ነው። ዜሪዝ ትራያንግል ፎርም ያደርጋል ማለት ነው። ስለዚህ ወርክ ደን ብለን የምንጠራው ከቨር ኤሪያ ነው። ዛት ሚንስ 1/2 ቤዝ ታይምስ ኦፍ ሄት ይሆናል። ቤዛችን ኤክስ ነው፣ ሄታችን ማይነስ ከኤክስ ነው ማለት ነው። ስለዚህ 1/2 ማይነስ ከኤክስ ታይምስ ኤክስ እናደርገዋለን። ስለዚህ ማይነስ 1/2 ከኤክስ ስኩዌር ይመጣ ማለት ነው። ማይነስ 1/2 ከኤክስ ስኩዌር ብለን ወስደናል። ይሄኛው ወርክ ደናችን ይሄ ኔጌቲቭ ሳይን የሚያሳየን ኖርማሊ ዲስፕሌስመንት እና አፕላይድ ፎርሱ ኦፖዚት ከሆነ ነው ማለት ነው። በዚህ አይነት መልክ የምንሰራው እናያለን በሰፊው። ኦኬ work done by force of spring, the work done by the spring force as a block move from minus x to 0 ያ ማለት የመጀመሪያው ላይ from minus x to 0 ማለት የሆነች ዲስታንስ towards the negative direction እስከ ኢኩሊብሪየም ፖይንቱ ድረስ ማለት ነው። ያ ማለት the area shaded by triangle ነው 1/2 kx ስኩዌር ነው የምለው። ኤሪያው ደግሞ ፖዚቲቭ ስለሚሆን 1/2 kx ስኩዌር ማክሲመም ብለን እንጠራዋለን ማለት ነው። ምክንያቱም ኔጌቲቭ ኤክስ ነው። ምን እናደርጋለን ስንሰራ ኔጌቲቭ ኤክስ ስለሆነ ዲስፕሌስመንታችን ኔጌቲቭ ኤክስ ነው። ፎርሳችንም በተመሳሳይ ኔጌቲቭ ኬኤክስ ነው። ሶ 1/2 ይሄኛው ማይነስ ኬኤክስ ታይምስ ዋት ማይነስ ኤክስ ነው which is equal to 1/2 kx ስኩዌር ይመጣ ማለት ነው። ቱ ፋይናል 0 ሶ ኢንቲግሬሽን ነው የምንጠቀመው እዚህ ላይ ማለት ነው። ሶ ወርክ ደን ኦፍ ስፕሪንግ which is equal to ኢንቲግሬሽን ኦፍ ፎርስ ባይ ዲኤክስ ይመጣል። ይህ ማለት ደግሞ ኢንቲግሬሽን ኦፍ ዋት ማይነስ ኬኤክስ ባይ ዲኤክስ ኢቫሉዌትድ ፍሮም ኤክስ ኢኒሻል ዛት ሚንስ ማይነስ ኤክስ ማለት ነው። ኤንድ ኤክስ ፋይናላችን ደግሞ አት ኢኩሊብሪየም ፖይንት ድረስ በዚህ አይነት መልክ እንተካለን። ሶ ይህን ኢቫሉዌት ስናደርግ የሚኖረው መጀመሪያ ይህን ኢንቴግሬት ስታደርጉት ማይነስ ኬኤክስ ስኩዌር ኦቨር 2 ይመጣላቸዋል። ኢቫሉዌትድ ፍሮም ይሄ ፋይናሉ ነው። ይሄ ፋይናል ኤንድ ኢኒሻላችን ማይነስ ኤክስ ነው ማለት ነው። ሶ ይሄንን ማይነስ ኤክስ ማክሲመም ማለት ነው። ይሄን ሰብስቲቲዩት ስናደርግ የምናገኘው 1/2 kx ማክሲመም ስኩዌር ይኖራል ማለት ነው። kx ማክሲመም ስኩዌር። ስለዚህ ኢንቴግሬት ስናደርግ ይሄን ነገር እናገኛለን ማለት ነው። ሶ ኢንቴግሬሽን ኦፍ fs ባይ dx ማለት ነው። fx ብለን እንዲጠራናት እዚች ላይ ያለች ማይነስ kx ነው ታይምስ dx ሶ 1/2 kx ስኩዌር ማክሲመም ይሆናል ማለት ነው። ምክንያቱም ኢቫሉዌት ስናደርግ ይሄ ፋይናሉ ነው ማይነስ ኢኒሻሉ ነው የምታደርጉት። ሰብስቲቲዩት አድርገን የምናገኘው ቫልዩ ነው 1/2 kx ስኩዌር ማክሲመም ይመጣ ማለት ነው። ኦኬ the work done by the spring force is positive because the force is in the same direction as the displacement of the block. both are the same direction ከሆነ ወርክ ደናችን ፖዚቲቭ ይሆናል ማለት ነው። ኦፖዚት ዳይሬክሽን ግን ከሆነ ወርክ ደናችን ኔጌቲቭ ይሆናል። ዲስፕሌስመንት እና ፎርሱ ኦፖዚት ዳይሬክሽን ከሆነ ማለት ነው። ይሄ ሌላኛው ነው። work done by the spring force as the block move from x initial to 0 to final ደግሞ x maximum ያ ማለት ወደ ፖዚቲቭ x ቢሆን ይሄንም ተመሳሳይ ስራ እንሰራለን ማለት ነው። እንዴት ነው የምናደርገው? work done by the spring which is equal to integration of fs by dx ነው። so x stand from ኢኒሻሉ ማለት ነው። ኢኒሻሉ 0 ነው ከኢኩሊብሪየም ፖይንቱ ወደ x which is equal to x maximum ድረስ ማለት ነው። ፖዚቲቭ x ዳይሬክሽን ቢሆን ይህ ማለት ኢንቲግሬት ስታደርጉት ኢንቲግሬሽን ኦፍ ዋት x stand from 0 to x maximum ማለት ነው። kx minus kx by what dx ይሆናል ማለት ነው። ይህ ማለት ኢንቲግሬት ስናደርገው ይሄ ማይነስ kx ኢንቲግሬሽኑ ማይነስ kx ስኩዌር ኢቫሉዌትድ ፍሮም x0 ኢኒሻሊ ቱ x ፖዚቲቭ x ማክሲመም ድረስ ማለት ነው። ስለዚህ እዚህ ቦታ
መተካት እንችላለን። ኦቨር ቱ ነው ባይ ዘ ወይ ይሄ ያለው ማለት ነው። ምክንያቱም ኢንቴግሬሽን ኦፍ ኤክስ ስኩዌር ኢንቴግሬት ብናደርግ እዚህ ላይ ፕላስ ዋን ኦቨር ዋት ቱ ፕላስ ዋን እንደምንለው ሁሉ ይሄም ተመሳሳይ ነው ማለት ነው። በዚህ መሰረት ይሄን ሰብስቲቲዩት እናደርገው። ኤክስ ማክሲመም እዚህ ቦታ ስንተካ ማይነስ ኬ ኤክስ ስኩዌር ማክሲመም ዲቫይድ ባይ 2 ማይነስ ይሄኛው 0 ነው፣ ልዩነት የለውም። ስለዚህ ወርክ ደናችን ምን መጣ ማለት ነው? ማይነስ ኬ ኤክስ ስኩዌር ኦቨር 2 መጥቶልናል ማለት ነው። በዚህ መሰረት ይሄን ኢንቴግሬት ስናደርግ ይሄን አይነት ቫልዩ ይመጣልናል ማለት ነው። ሶ ወርክ ደን ቢኮዝ for this part of the motion the displacement is to the right and the spring force is to the left ነው። ስለዚህ ኦፖዚት እና ኦፖዚት ሲሆን ኔጌቲቭ ይመጣል፣ the same direction ሲሆን ደግሞ ፖዚቲቭ ቫልዩ ይኖርናል ማለት ነው ወርክ ደን። ምክንያቱም the direction of work done is depend on the direction of force ብለናል ማለት ነው ስንጀምርም። ሁለቱን አቬሬጅ ስንወስድ አት ኢኩሊብሪየም ፖይንት ላይ ቢሆኑ ብንደምራቸው ማይነስ 1 over 2 kx ስኩዌር ማክሲመም ፕላስ 1 over 2 kx ማክሲመም ስኩዌር ሁለቱን ብንደምራቸው 0 ነው የሚመጣው ማለት ነው። ይህ የሚያሳየን ደግሞ ወርክ ደኑ ኮንዘርቭ መደረጉን ነው የሚያሳየን ማለት ነው። ስለዚህ ኮንዘርቫቲቭ ወርክ ደን መሆኑን እናውቃለን። which is equal to የሆነ x ኢኒሻላችን የሆነች ፖይንት አለችን ዲፈረንት ፍሮም 0 የሆነች and x ፋይናል ዲፈረንት ፍሮም 0 የሆነች ሁለት ፖይንቶች ቢኖሩን so work done which is equal to integration of fs by dx ነው። so initial xi initial አለን and x ፋይናል ይኖርና ማለት ነው። ሁለቱም ከዜሮ የተለያዩ ማለት ነው። በዚህ መሰረት እዚህ ላይ integration of what kx minus kx evaluated from x initial and x final ማለት ነው። ሁለቱን ኢንቴግሬት ስናደርግ minus 1 over 2 x square kx square እናገኛለን። so evaluated from x initial to x ፋይናል ይሆናል ማለት ነው። ሶ ሁለቱን መተካት እንችላለን። ይህ ማለት ደግሞ ስንተካው ምን ይመጣ ማለት ነው? ማይነስ 1 over 2 kx ፋይናል ስኩዌር ማይነስ ኦፍ ማይነስ ዲስ ፕላስ ማለት ነው ፕላስ 1 over 2 kx ኢኒሻል ስኩዌር ይመጣ ማለት ነው። ይሄን ሪአሬንጅ ስናደርግ 1 over 2 kx ኢኒሻል ስኩዌር ማይነስ 1 over 2 kx ፋይናል ስኩዌር ይሆናል ማለት ነው። በዚህ አይነት መልክ ማስቀመጥ እንችላለን። አርቢትራሪ ፖይንት ስንወስድ ማለት ነው። የሆነች ፖይንት ኢኒሻሉም ዲፈረንት ፍሮም 0 ፋይናሉም ዲፈረንት ፍሮም 0 ሲሆን ወርክ ደናችን ምን ይሆናል ማለት ነው? ኢኒሻል ማይነስ ፋይናል ይሆናል ማለት ነው። በዚህ አይነት መልክ መስራት እንችላለን። ኦኬ for the work done on the spring by external agent that stretch the spring vary slowly from x initial 0 to x final maximum ማለት ነው። ሁለቱም ላይ ልዩነት አላቸው ማለት ነው። at any value of the position the applied force is equal in magnitude and opposite in direction to the spring force ሁልጊዜም በማንኛውም ፖይንት ላይ force of applied እና force of spring opposite direction ናቸው። ያ ማለት force of applied it is positive kx ነው። ምክንያቱም force of spring negative kx ነበር። force of applied አችን ግን ምን ሆነ ማለት ነው? positive kx ይሆናል ማለት ነው። therefore the work done by the applied force which ብለን የምንጠራው is external exerting force ነው ማለት ነው። ኤክስተርናሊ ብሎክ ላይ ኤግዘርት የሚደረግ ፎርስ ነው የኛው ፎርስ። ሶ ከስፕሪንጉ ፎርስ ኦፖዚት ዳይሬክሽን ላይ እናገኘዋለን ማለት ነው። በዚህን ሰዓት ወርክ ደናችን ፖዚቲቭ 1 over 2 kx ስኩዌር ማክሲመም ነው የሚኖረን። በኢኒሻል ስናስበው ደግሞ ወይም በሚኒመም ስታስቡት ተመሳሳይ ነው፣ ኔጌቲቭ ነው የሚኖረው። ያ ማለት ቼንጅ ወርክ ደን የዛኛው ተቃራኒ ነው የሚሆነው ማለት ነው። 1 over 2 kx ፋይናል ስኩዌር ማይነስ 1 over 2 kx ኢኒሻል ስኩዌር ይሆናል ማለት ነው። ይሄ በተለመደው አይነት መልክ የሚቀመጠው፣ ያኛው ግን 1 over 2 kx ኢኒሻል ስኩዌር ማይነስ 1 over 2 kx ፋይናል ስኩዌር ነው ማለት ነው። በዛ አይነት መልክ ነው ልዩነታቸው የምታዩት። እስቲ ኤግዛምፕል እኒ ይሄን ኤግዛምፕል እኒ a particle is subjected to a force fx that vary with a position as in figure below. ይሄን ፊገር እንመለከታለን። what is the total work done by the force over the distance x which is equal to 0 to x 15 ነው። እና ይሄን ለመስራት ቀላል መንገድ
አለው ማለት ነው። ምክንያቱም እንግዲህ ወርክ ደን ኦን ስፕሪንግ ማስ ሲስተም ላይ ስታዩ እንዴት ነው የምታደርጉት? ከቨር ኤሪያውን ነው። ሶ ኤሪያውን ማየት ነው። ችኛቱ ኤሪያ ትኖርናለች። እዚህ ላይ ሌላ ኤሪያ ወደ ሬጉላር ኤሪያ መቀየር ነው የምንወስደው ማለት ነው። ሶ ይሄን ኤሪያዋን ብንወስደው ችኛቱ ኤሪያ ቱ፣ ይሄኛው ኤሪያ ስሪ። ሶ ቶታል ሰሚሽኑ ምን ሆነ ማለት ነው? ወርክ ደን ባይ ዘ ስፕሪንግ ማለት ነው። ይሄኛው ሙሉ በሙሉ እናየዋለን ማለት ነው። ስለዚህ ይችኛቱን ኤሪያ እንውሰድ። እቺ ማለት 5 ናት ማለት ነው። እዚህ ፖይንት ላይ 5 ነው። እዚች ላይ ያው 0 ነው። ከ0 እስከ 5 አለ ማለት ነው። ቤዙ ይሄ 5 ነው። ሶ ዚስ ዋን ኢዝ 5 ከለሩን ቀይረው። እንደገና ደግሞ እዚህ ላይ ስመጡ ከ5 እስከ 10 ነው ያለው። ስለዚህ ይሄኛውም 5 ነው ቤዙ ማለት ነው። ሄቱ ደግሞ እዚህ ላይ እንደምታዩት 3 ነው። ዛት ዋይስ ቲ 3 ይሄ 3 ያለ ይሄም 3 ነው ማለት ነው። ይሄኛው ከ10 እስከ 15 ሶ ይችኛይቱ 5 ና ማለት ነው። እዚህ ላይ የምንወስደው ተመሳሳይ ናቸው ማለት ነው። ስለዚህ እስቲ እንስራ። የመጀመሪያው ኤሪያ 1 which is equal to 1/2 base times of height ነው። ሶ 1/2 ቤዝ ብለን የጠራ ነው ቲስ 5 ነው። መልቲፕላይ ባይ height ማለት ቲስ 3 ነው። ሶ 7.5 አግኝተናል ማለት ነው። እዚህ ላይ የምንወስደው ደግሞ ይሄኛው ቤዙ ኤንድ ሄይቱን ሁለቱ ብታዩ ይሄኛው 5 ይሄ 3 ነው። ሶ ኤሪያ 2 which is equal to base times of height ነው because it is a rectangle. so 5 times 3 15 ይኖረናል ማለት ነው። ይሄኛው ተመሳሳይ ነው ምክንያቱም ከ10 እስከ 15 ነው ሙቭ ያደረገው። እሱም 1/2 base times of height ነው የሚመጣልን ተመሳሳይ መልስ ነው ሁለቱ ላይ ማለት ነው። 7.5 ነው ኤሪያ 3 7.5 ምክንያቱም 1/2 ቤዝ ታይምስ ኦፍ height 15 ሲካፈል 2 ነው 7.5። ስለዚህ ቶታሊ ወርክ ደናችን 30 ጁል ነው ማለት ነው። ምክንያቱም 50 ፕላስ 7.5 ፕላስ 7.5 መጣ ትሪያንግሎቹ ይሄም 7.5 ነው ይሄም 7.5 ነው። በድምሩ 30 ጁል ወርክ ደን ተሰርቷል ማለት ነው። በዚያ መልክ መስራት ትችላላችሁ። ኦኬ መልሱን መልሱ ይሄን ይመስላል። 7.5 15 ሶስተኛው ትራያንግል 7.5 ነው። መጨረሻ ላይ ያለው መልሱ ምን ነው ማለት ነው 30 ጁል ነው ማለት ነው። ሁሉንም መደመር ነው 30 ጁል ይሆናል ማለት ነው። ኦኬ ኢነርጂ ኢዝ ዘ ክራውን ፎር ፊዚክስ ብለን እንጠራዋለን። ምክንያቱም ኢት ኢዝ ፋውንድ ኢን ኤቭሪ ብራንች ኦፍ ፊዚክስ። ኢነርጂ ብለን እንጠራው በማንኛውም ብራንች ኦፍ ፊዚክስ ላይ የምናገኘው ማለት ነው። ሶ ኢት ኢዝ ዲፋይንድ አስ ዘ ካፓሲቲ ኦፍ ኤ ፊዚካል ሲስተም ቱ ፐርፎርም ወርክ። አንድ ፊዚካል ሲስተም ስራን የሚሰራበት ኤቢሊቲ ወይም ፐርፎርማንስ ወይም ካፓሲቲ ኢነርጂ ብለን እንጠራዋለን ማለት ነው። ስለዚህ ወርክ ደን ብለን የጠራነው መጀመሪያ ላይ ስታዩት ኢት ኢዝ ትራንስፈር ኦፍ ኢነርጂ ነው ማለት ነው። ስለዚህ ኢነርጂ ከሆነ ኦብጀክት ወደ ሌላኛው ኦብጀክት ትራንስፈር ሲያደርግ ዜር ኢዝ ወርክ ደን ብለን እንጠራለን ማለት ነው። ሶ ኤንድ ኢት ኢዝ ኤግዚስት ኢን ሴቨራል ፎርም። ኢነርጂ በተለያዩ ፎርሞች ነው ኤግዚስት የሚያደርገው ኢን ተርምስ ኦፍ ኬኔቲክ ኢነርጂ፣ ፖቴንሻል ኢነርጂ፣ ተርማል ኢነርጂ፣ ኬሚካል ኢነርጂ ኤንድ አዘር ፎርም ሊሆን ይችላል ማለት ነው። ሶ ዘ ኤስአይ ዩኒት ኦፍ ኢነርጂ ኢዝ ጁል ብለን እንጠራለን ማለት ነው። በዚህ መሰረት ሁለት አይነት ብራንች ኦፍ ኢነርጂዎችን ብንወስድ ኬኔቲክ ኢነርጂ ኤንድ ፖቴንሻል ኢነርጂ ብለን እንጠራቸው። ኬኔቲክ ኢነርጂ ኢት ኢዝ ዘ ካፓሲቲ ኦፍ ኤ ፊዚካል ሲስተም ቱ ደን ወርክ ወይም ቱ ዱ ወርክ ባይ ቼንጂንግ ፖዚሽን ኤንድ ስፒድ ማለት ነው። ይህን አይነት ኬኔቲክ ኢነርጂ ብለን እንጠራዋለን። ሶ ኬኔቲክ ኢነርጂ ኢት ኢዝ ኢነርጂ ኦፍ አን ኦብጀክት ዲው ቱ ሞሽን ብለን እንጠራለን። እዚህ ላይ ሶ ኬኔቲክ ኢነርጂ which is equal to 1/2 mv ስኩዌር ነው ማለት ነው። ይሄ አንዱ ነው። ኢነርጂ ስን እንግዲህ ፖቴንሻል ኢነርጂን ሌላኛውን እንውሰድ። ፖቴንሻል ኢነርጂ is the energy that is stored in an object due to its position relative to ዜሮ ፖዚሽን። ከዜሮ ፖዚሽን የሆነ ዲስፕሌስመንት አለን
በዛ ዲስፕሌስመንት ምክንያት የሚፈጠር ነው። ዲቱ ፖዚሽን ዜር ኢዝ ኢነርጂ ዛት ኢነርጂ ኢዝ ኖን አስ ፖቴንሻል ኢነርጂ። ሶ ዘ ፖቴንሻል ኢነርጂ ኮንሴፕት ካን ቢ ዩዝድ ኦንሊ ዌን ዳይሊንግ ዊዝ ስፔሻል ክላስ ኦፍ ፎርስ ኮልድ ኮንዘርቫቲቭ ፎርስ ብለን እንጠራለን ማለት ነው። ማቴማቲካሊ ፖቴንሻል ኤነርጂ ኢዝ ኢኳል ቱ ኤምጂኤች ነው ብለን የምንጠራው። ሶ ዲስፕሌስመንታችን ቢሎንግስ ቱ ዋይ ስለሚሆን ኤምጂ ቼንጅን ዋይ ብለን እንጠራለን ማለት ነው። ምክንያቱም ከመሬት የተወሰነች አባብ መሆን አለበት። ይህን ኤምጂ ኤች የሚለው ነገር ኤቻችን ወይም ሄታችን የጠራ ነው ዜር ኢዝ ዋይ ዲስፕሌስመንት ማለት ነው። በዚህ መሰረት ኤምጂኤች ቲስ ፖቴንሻል ኤነርጂ ነው። እዚህ ላይ በደንብ አድርገን ማሰብ ያለብን ነገር አለ። ወርክ ኢነርጂ ቴረምን በሰፊው ማየት አለብን። እንግዲህ ስራ ተሰራ ብለን የምናስበው ስፒድ ሲኖር ነው፣ እንዲሁም ደግሞ ዲስፕሌስመንት ሲኖር ነው። ዲቱ ዘ ፕሬዘንስ ኦፍ ስፒድ ዜር ኢዝ ዲስፕሌስመንት ማለት ነው። ወይንም የሆነ ኤክስተርናል ፎርስ አን ኦብጀክት ላይ አፕላይድ በሚደረግበት ሰዓት ሶስት ክራይቴሪያዎች መሟላት አለባቸው። አፕላይድ ፎርስ መኖር አለበት፣ ኦብጀክቱ ሙቭ ማድረግ አለበት፣ እንዲሁም ደግሞ የሞሽን ኦፍ ኦብጀክት እና አፕላይድ የተደረገው ፎርስ ዘ ሴም ዳይሬክሽን መሆን አለባቸው። እነዚህ ኮንዲሽኖች ሲያሟላ one of the possible outcome of doing work on a system is that the system change its speed። አንደኛው አውትኬም ብለን የምንጠራው ስራ ተሰራ ብለን የምንጠራው አውትኬሙ ወይም አላማው ኦብጀክቱ ስፒድ መኖር አለበት ወይም ስፒዱ መቀየር አለበት፣ ቼንጅ ማድረግ አለበት ማለት ነው። በዚህ መሰረት we have discussed that work done which is equal to force times displacement መሆኑን አይተናል ማለት ነው። work done ማለት ነው force times displacement መሆኑን አይተናል ይሄኛው። ሌላው according to Newton's second law of motion force which is equal to mass times acceleration ነው። እነዚህ ነገሮችን በመያዝ አንድ ነገር ፕሩቭ እናደርጋለን። ሉክ ስራ ተሰራ ብለን የምናስበው አንደኛ ወርክ ደን አለ ብለን የምናስበው መቼ ነው? ፎርስ ታይምስ ዲስፕሌስመንት ነው። ዜሪስ ዲስፕሌስመንት አለ ማለት ደግሞ ዜሪስ ቼንጂንግ ቬሎሲቲ ቬሎሲቲው ከኢኒሻል ወደ ፋይናል ቼንጅ ያደርጋል ማለት ነው። ስለዚህ አንድ ፎርሙላ እንጠቀማለን። ምን ማለት ነው? ቪ ፋይናል ስኩዌር which is equal to ኢኒሻል ስኩዌሩ ፕላስ ዋት 2 ታይምስ ኦፍ ኤ ኤስ ነው። እዚህ ላይ ፎርስ ብለን የጠራነው ፎርስ which is equal to ማስ ታይምስ አክሰለሬሽን ስለሆነ ይሄን የተጠቀምኩት። በዚህ መሰረት ሁለቱን ሪአሬንጅ እናደርጋቸው። ቪ ስኩዌር ማይነስ ዩ ስኩዌር which is equal to 2 ታይምስ ኦፍ ኤ ኤስ ይመጣል ማለት ነው። 2 ታይምስ ኦፍ ዋት ኤ ኤስ ብለን ጠርተናል እዚህ ላይ። በዚህ መሰረት ይሄኛው አክሰለሬሽን ነው። ሉክ ዚስ ዋን ኢዝ አክሰለሬሽን አለን። እዚህ ላይ ቪ ስኩዌር ዩ ስኩዌር ነው ያለው። ቦት ሳይድ የምናደርጋቸው እነዚህን የምናያቸውን ለሁለት እናካፍላቸው። ዲቫይድ ባይ 2 ይሄን ዲቫይድ ባይ 2 ይሄንም ዲቫይድ ባይ 2 ስናደርግ ምን እናገኛለን? ቪ ስኩዌር ማይነስ ዩ ስኩዌር ኦቨር 2 ይሄን ኦቨር 2 which is equal to ኤ ኤስ ነው እዚህ ላይ ያለው ማለት ነው። ስለዚህ ቦት ሳይድ በኤም እናብዛቸው። ይሄንንም በኤም ስታበዙት ይሄንን በኤም እቺንም ኦልሶ ዋት በኤም እናብዛቸው። ምን አገኘን? ይሄ አክሰለሬሽን ታይምስ ማስ ፎርስ ነው። ፎርስ ታይምስ ዲስፕሌስመንት it is work done ማለት ነው። it is work done so work done ብለን የጠራ ነው work done which is equal to 1 over 2 m v final square minus 1 over 2 m u square ማለት ነው ኢኒሻሉ ማለት ነው። ይህ ማለት ደግሞ በሌላ አነጋገር ቼንጂንግ ኬኔቲክ ኤነርጂ ማለት ነው ይሄኛው ማለት ነው። ሶ ቼንጂንግ ኬኔቲክ ኤነርጂ ወርክ ደን which is equal to ቼንጂንግ ኬኔቲክ ኢነርጂ መሆኑን አረጋገጠልን ማለት ነው። ስለዚህ አንድ ስራ ተሰራ ብለን የምናስበው በቼንጂንግ ኬኔቲክ ኢነርጂ ነው ማለት ነው። ዜር ኢዝ ሞሽን ዜር ኢዝ ዲስፕሌስመንት ማለት ነው። በዚህ መሰረት 1 over 2 mv ስኩዌር ማይነስ 1 over 2 mu ስኩዌር ይሆናል ማለት ነው። ኦኬ እንግዲህ አሁን እንደነገርኳችሁ ምን እናደርጋለን ማለት ነው። እዚህ ላይ ወርክ ደን ብለን የምንጠራው ፎርስ ታይምስ ዲስፕሌስመንት ነው። ስለዚህ ፎርስ አፕላይድ ፎርስ ነው። እንዲሁም ደግሞ ኤክስ ብለን የጠራናት ቼንጅ ዲስፕሌስመንት ነው። ዩ ብለን የጠራነው ኢኒሻል ስፒድ ነው። ቪ ብለን የጠራነው ደግሞ ፋይናል ስፒድ ነው። ስለዚህ ቪ ፋይናል ስኩዌር ማይነስ ኢኒሻል ስኩዌሩ ማለት ነው which is equal to 2 ታይምስ አክሰለሬሽን ታይምስ ቼንጅ ኢን ዲስፕሌስመንት ማለት ነው። ቦት ሳይድ በኤም ስናበዛ ሁለቱንም በኤም ስናበዛው የምናገኘው ምንድነው ማለት ነው? mv ስኩዌር ኦቨር 2 ማይነስ mu ስኩዌር ኦቨር 2 this means ቼንጂንግ ኬኔቲክ ኤነርጂ ብለን እንጠራዋለን። ሶ ቦት ሳይድ ለሁለት አካፍለነዋል። የምናገኘው
ምን ይመጣ ማለት ነው? ማስ ታይምስ አክሰለሬሽን ታይምስ ዲስፕሌስመንት ነው። ማስ ታይምስ አክሰለሬሽን ኢት ኢዝ ፎርስ ታይምስ ዲስፕሌስመንት ወርክ ደን ይሆናል ማለት ነው። ዚ ሆል ሶ ወርክ ደን ይሄኛው ደግሞ ቼንጂንግ ኪኔቲክ ኤነርጂ ይሆናል ማለት ነው። ሶ ኤምቪ ስኩዌር ኦቨር 2 ማይነስ ኤምዩ ስኩዌር ኦቨር 2 which is equal force times displacement where F is work ፎርስ ነው and displacement ብለን የጠራ ነው አለን። ሁለቱን ስናበዛ ዜር ኢዝ ወርክ ደን ማለት ነው። በዚህ መልክ ወርክ ደን ብለን የጠራ ነው ምን ይሆናል ማለት ነው? ቼንጂንግ ኪኔቲክ ኤነርጂ ጋር አንድ አይነት ነው ማለት ነው። ሶ what just happened? We just proved that changing work done ብለን የምንጠራው ከቼንጂንግ ኪኔቲክ ኤነርጂ ጋር አንድ አይነት መሆኑን አረጋግጠናል ማለት ነው። In other words, the work done is equal to changing kinetic energy of the object. This is the work energy theorem ብለን እንጠራዋለን። እንግዲህ work energy theorem ብለን የምንጠራው አሁን ያሳየኋችሁ ነው ማለት ነው። ስለዚህ it states that ምንድነው ስቴት የሚያደርግልን? work energy theorem states that work done by an object is which is equal to changing kinetic energy ነው ማለት ነው። the work kinetic energy theorem states that in the case in which work is done on the system and the only change in the system is it is speed መሆን አለበት ማለት ነው። ስለዚህ ስፒድ ቼንጅ አለ ማለት ቼንጂንግ ኪኔቲክ ኤነርጂ አለ ማለት ነው። ቼንጂንግ ኪኔቲክ ኤነርጂ ደግሞ ወርክ ደን መሆኑን አሳይቶናል ማለት ነው። ኤግዛምፕል እንውሰድ። ኤግዛምፕል a 0.6 kilogram particle has a speed of 2 meters per second at a point A and kinetic energy of 7.5 joule at point B. What is kinetic energy at point A? ስፒዱ at point B ላይ ምን ይሆናል? እንዲሁም ደግሞ ቶታል ወርክ ደን on the particle as it move from A to B ነው የሚለው ማለት ነው። ይህን አብረን መስራት እንችላለን። ምን ተሰጥቶናል? ማስ ኦፍ አን ኦብጀክት ኤንድ ስፒድ ኦፍ አን ኦብጀክት at point A ተሰጥቶናል። ፖይንት ቢ ደግሞ ኪኔቲክ ኤነርጂ ተሰጥቶን ስፒድ ነው የምንፈልገው። መጨረሻ ላይ ደግሞ ቼንጂንግ ወርክ ደኑ እንፈልጋለን ማለት ነው። ስለዚህ እነዚህ እንደ ጊቭን እንወስዳቸዋለን። ማሱ 0.6 ነው፣ ስፒዱ 2 ሜትር ፐር ሰከንድ። ፖይንት ኤ ላይ ኪኔቲክ ኤነርጂ ያኛው ተሰጥቶናል። እስቲ አብረን እንስራ። ማስ ኦፍ አን ኦብጀክት which is equal to 0.6 ኪሎግራም ተሰጥቶናል። እንዲሁም ደግሞ ሌላ የተሰጠን ስፒድ ኦፍ አን ኦብጀክት ቪ ኢኒሻል ማለት ነው which is equal to 2 ሜትር ፐር ሰከንድ ተሰጥቶናል። ይሄ አት ፖይንት ኤ ነው። አት ፖይንት ኤ ይሄን ተሰጥቶናል። ሌላኛው አት ፖይንት ቢ ኪኔቲክ ኤነርጂ አት ፖይንት ቢ ማለት ነው ምን ተሰጥቶናል? 7.5 ጁል ማለት ነው ተሰጥቶናል። ይሄ አት ፖይንት ቢ ማለት ነው። የተጠየቅነው ኤ ላይ ኪኔቲክ ኤነርጂ አት ፖይንት ኤ ማለት ነው። ያ ማለት 1/2 ኤም ዩ ስኩዌር ማለት እንችላለን ማለት ነው። 1/2 ኤም ዩ ስኩዌር። ይህ ማለት ደግሞ ማሳችን 0.6 ነው፣ ስፒዳችን 2 ነው። 2 ዘ ሆል ስኩዌር ዲቫይድ ባይ 2። ይህ ማለት ሁለቱን ስንሰራ 1.2 ጁል አገኛለሁ ማለት ነው። ኪኔቲክ ኤነርጂ 1.2 ጁል ይመጣልናል። ቢ ላይ ስፒድ ነው የተጠየቅነው። ኪኔቲክ ኤነርጂ ይሄን ያህል ሆኖ ስፒዱ ምን ያህል ነው የሚለው ማለት ነው። ስለዚህ ኪኔቲክ ኤነርጂ which is equal to 1/2 mv ስኩዌር ነው። ሶ ቪን ለማግኘት ወሳይ በሁለት ታብዙታላችሁ። ይሄንን በሁለት አብዙት ምን ይመጣ ማለት ነው? mv ስኩዌር which is equal to 2 times of kinetic energy። ሶ v ስኩዌር ለማግኘት ይሄን ኦቨር m ይሄን ኦቨር m እናደርጋለን። ፋይናሊ v square which is equal to 2 times of kinetic energy over mass ይመጣ ማለት ነው። በዚህ መሰረት 2 times of kinetic energy over mass which is equal to v square ነው። so v which is equal to square root of 2 times of kinetic energy over mass ይመጣል። so 2 times of kinetic energy means 7.5 ነው divided by mass 0.6 ነው ማለት ነው። አንድ ራዲካል የምናገኘው ስፒድ አለ ማለት ነው። ይሄ ቢ ላይ ነው። ሌላኛው የተጠየቅነው ቶታል ወርክ ደን ነው። ሶ ቶታል ወርክ ደን which is equal to changing kinetic energy ብለናል። ይህ ማለት ደግሞ 1/2 m v final square minus 1/2 m initial square ማለት ነው። ሶ ይህ ማለት 7.5 minus what 1.2 ይመጣ ማለት ነው። ሁለት ተቃራኒ 6.3
ጁል ይመጣል ወርክ ደናችን ማለት ነው። በዚህ አይነት መተካት ነው። ሶ 1.2 እናገኛለን። ስፒዳችን 5 ሜትር ፐር ሰከንድ አግኝተና ማለት ነው። ሌላው በተጨማሪ ወርክ ደናችን መጨረሻ የምናገኘው ቼንጅን ኬኔቲክ ኢነርጂ ነው። እሱማ ደግሞ ሰብስቲቱት አድርጉት። ሶ ፋይናሊ የምናገኘው 6.3 ጁል ነው ማለት ነው።